ሰላም እንዴት ናችሁ? ውድና የተከበራችሁ የዩቱብ ቤተሰቦች እንኳን ወደ ሃሁ ሚዲያ በሰላም መጣችሁ። ያው ዛሬ ላሳያችሁ የመጣሁት እንዴት ፌስቡክ ስልክ ቁጥራችንን መደበቅ እንደምንችል ነው። ፌስቡክ የከፈትንበት ስልክ ቁጥር ሰው እንዳያይብን እንዴት መደበቅ እንደምንችል ላሳያችሁ የመጣሁት በቀላሉ ይቻላል። አሁን ቀጥታ ወደ ፌስቡክ ነው የምንገባው። አሁን ከዛ በፊት ግን ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ይሁኑ። ቀጥታ ፌስቡክ አካውንታችንን እንከፍታለን። እንግዲህ ግንባታ ላይ ናቸው ሰፈሬ ድምጹ የሚጮህ ለዛ ነው ግንባታ ላይ ስለሆኑ ነው። አሁን ቀጥታ ፌስቡክ አካውንታችንን ከከፈትን በኋላ ቀጥታ እዚህ ጋር 3 ነጠብጣቦች እዚህ ጋር አለች። 3 ነጠብጣቧን በመንካት ቀጥታ ምን እናደርጋለን? ፕሮፋይላችን ውስጥ እንገባለን። ፕሮፋይላችን ውስጥ ከገባን በኋላ ደግሞ ቀጥታ ኤዲት ፕሮፋይል ውስጥ እንገባለን። ኤዲት ፕሮፋይል እንለዋለን። ይሄው እዚህ ጋር ነው ኤዲት ፕሮፋይል እንለዋለን። ኤዲት ፕሮፋይል ካለው በኋላ እዚህ ጋር ኮንታክት ኢንፎ የሚል አለ። እሱን እዚች ጋር የእርሳስ ምልክት አለች። እዚህ ጋር ኮንታክት ከቁጥራችን ወደዚህ የእርሳስ ምልክት አለች። እሷን የእርሳስ ምልክቷን ክሊክ እናደርጋታለን። ከዛ በኋላ ሞባይል ነምበር አለ። እዚህ ጋር እንደምታዩት ሞባይል ነምበር አለ። ቀጥታውን እዚህ ጋር ምንድነው የምናደርገው? እዚህ ጋር የቁልፍ ምልክት አለች አይታችሁ እዚህ ጋር እሷን ክሊክ እናደርጋታለን። ከዛ በኋላ ፐብሊክ አለ። አሁን ኦንላይን ብቻ አድርጌዋለሁ፣ እኔ ቀይሬዋለሁ፣ እኔ ደብቄዋለሁ ራሴን። የናንተ ፐብሊክ ላይ ሊሆን ይችላል። ፐብሊክ ማለት ነው። እንዴት እናደርጋለን? አሁን ኦንላይን ወደ እናንተ እንዲሆን ከፈለጋችሁ እዚህ ጋር ኦንላይን የሚለውን አንዴ ክሊክ ታደርጉታላችሁ። ከዛ ቀጥታ እዚህ ጋር መታችሁ ደን ትሉታላችሁ። በቃ በቀላሉ ይሄው ሆኗል። ደብቆታል። አሁን አይታይም፣ ሰው አያይብንም፣ ከኛ ውጪ ማንም አያየውም። እንግዲህ እንደወደዳችሁት እርግጠኛ ነኝ። ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ይሁኑ። ስለተመለከታችሁኝ አመሰግናለሁ። ባይ